ተመልካቾቼ እንደምን ዋላችሁ? ደህና ዋላችሁ? አሁን ይዤላችሁ የመጣሁት የምጣድ ሽሮ ስራዬን እንግዲህ ጀምራለሁ፣ አሳያችኋለሁ። ስጀምር እዚህ ጋር ምን አለ? ሶልትና ውሃ፣ ይሄው ዘይት ጨምራለሁ። ከዛ ወዲህ ዘይት ጨመርኩ አይደል? አሁን ትንሽ በርበሬ፣ ትንሽ ምጥን ነው ሽሮ፣ ትንሽ ግን መክተት አለብኝ። ይኸውላችሁ እንዳይካተል ማለት ነው። አሁን ቀጥሎ ደግሞ በርበሬ ጨምሬ አሳይቻችኋለሁ። አሁን ቀጥዬ ደግሞ የማሳያችሁ ምንድነው ቤዝሊን። ይሄን ካልተከፈተ እንትን ስለማይለኝ ሽሮት ምጥን ነው፣ ተመጥኖ ሁሉ ቅመም ተደርጎ ነው የተሰራ። እዛ ቀጥዬ ይኸውላችሁ ሽሮ ምጥን ሽሮ ነው የምሰራ ብያችኋለሁ። ይሄው ከሽምብራ ስለተሰራ ሽምብራ ታውቁታላችሁ፣ ውሃ ያነሳም። ትንሽ አተር ነው ያለበት። እንዳችሁ ሲፈረፈር ታሽቷል። አሁን ምን አመጣለሁ? ሽንኩርት፣ ቀይ ሽንኩርት ማለት ነጭ ሽንኩርት፣ ቀይ ሽንኩርት አሁን ምጣድ ይለኩሳለሁ። ነጭ ሽንኩርቴን ጨመርኩ። ያው ሽንኩርቴን ጨመርኩ። አሰስኳት ነው። ከዛ ቀጥሎ ምንድነው የማደርገው? ዘይት እዛ ይኸውላችሁ አሁን ይህን ይመስላል።
ተመልሼ መጥቻለሁ ላማስለው ማለት ነው። ሲበስል ተቀለላል ራሱ ተመልካቾቼ አሁን እዚህ ላይ ምን ማድረግ ትችላላችሁ? ኑግ፣ የተፈጨ ኑግ ሲጣፍጥ፣ ሰሊጥ ከሰሊጥ ጋርማ ልዩ ነው። ኑግ አድርጋችሁ ማድረግ ትችላላችሁ። ያላችሁ ነው የተፈረፈረ። በዚህ ላይ ምን ይገባበታል? በመጨረሻ ቲማቲም እና ቃሪያ። ከዛ ወዲህ በሱፍ ውሃ ማድረግ ትችላላችሁ። ራሱ በሱፍ ውሃ አጥላችሁ በማጥለያ በዛ ማሸትም ይቻላል። ምንም ችግር የለው። ይጣፍጣል። ቅባት እህል ስለሆነ ይህን ይመስላል ተመልካቾቼ። አይውላችሁ ተመልካቾቼ ተመልሼ መጥቻለሁ። ይህን ይመስላል ሽሮ ፍርፍሬ። ይህን ይመስላል እናንተ ደረቅ አርጋችሁ። እኔ ግን ትንሽ ቤት ውስጥ የለሰለሰ ስለምንወድ እንደዚህ ያደረኩ። ማድረቅም ይቻላል፣ ግን እኛውን ለስላሳ ስለምፈልግ ለዛ ነው ልስልስ ያደረኩ። ድርቅ ማድረግ በደረቁ አሽቶ ማድረግም ይቻላል። ትንሽ ውሃ አድርጎ ይቻላል። ግን ያውላችሁ ተመልካቾች አሁን ታውቃላችሁ ይመስላል። አሁን እዚህ ላይ ምን ይገባል? ቲማቲም፣ ቃሪያ ቀጥበታለሁ። አሁን የበሰለ አሁን ተመልካቾቼ ቲማቲም ከቲማቲም ቀጥዬ ቃሪያ፣ ቅቤም ማድረግ ትችላላችሁ። አሁን ጾም ስለሆነ ነው እንጂ በቅቤም በጣም ይጣፍጣል። በቅቤ ማለት ነው። ሲደረግበት ጣዕሙ ደግሞ ብታዩት እንደው ሲገደፍ ደግሞ በቅቤ ሰርታችሁ መብላት ትችላላችሁ። እኔም እሰራለሁ ቅቤ በቅቤ አርጌ ማለት ነው። አሁን ይኸውላችሁ ተመልሼ መጣሁ። ቃሪያ
ይመስላል። ይሄው እንደምትወዱት ተስፋ አደርጋለሁ። ቪዲዮውንም በቃ ሰርታችሁ በልታችሁ ታዩታላችሁ። አሁንም ማሳያችሁ ምሳሌ አቀርብ ስለሆነ ነው። ያው እራት ማለት ነው። የሱፍ ፍትፍት ሱፍ ይታያችኋል። ሱፉ ነጭ ሽንኩርት አለው ሱፉ ማለት ነው። ያወጣችሁ የጾም ምግብ ይሄው እንደምታዩት ጨርሻለሁ። እዚህ ጋር ምን አለ? ሱፍ ፍትፍት፣ ቃሪያ ስንግ አለ። ሽሮአችንን በዚህ ጣል ጣል እናደርጋለን። ተመልካቾቼ እንግዲህ ትንሽ ቀርቶኛል ልጨርስ ማለት ነው። እኔ ጾመኛ ነኝ ብያቸዋለሁ። የኔ ምግብ ቅመሱት የጾመኛ ነው ብያለሁ። ተመልካቾቼ አሁን ጨርሻለሁ። ተመልካቾቼ አሁን አዘጋጅቼ ጨርሻለሁ። አስተያየት ስጡኝ። መሰራላችሁ ነገር ካለ ደግሞ ጻፉልኝ፣ አየዋለሁ። ተከታተሉ። ቪዲዮ እንገናኝ። ቻው። ይህን ይመስላል። ባይ ባይ።